ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አዲስ ፖሊስ የቴሌቪዥን ፕሮግራም ተጀምሯል። የዕለቱን ዝግጅቶች እየመራው አብሬያችሁ የምቆየው ረዳት ኢንስፔክተር ተዘራ አብሽር ነኝ። ዜናዎቻችንን ቀዳሚ እናደርጋለን። በልደታ ክፍለ ከተማ ፖሊስ መምሪያ ተገልጋዩ ህብረተሰብ ፈጣንና ቀልጣፋ አገልግሎት እንዲያገኝ ታስቦ ለሚገነባው ዘመናዊ ህንፃ የመሰረት ድንጋይ ተጣለ። ረዳት ኢንስፔክተር እመቤት ሀብታሙ ተጨማሪ ዘገባ አላት። የአዲስ አበባ ፖሊስ ኮሚሽን የከተማውን ህብረተሰብ ሰላምና ጸጥታን ለማረጋገጥ እየሰራ ያለውን ስራ ለማጠናከርና በተለይም ለተገልጋዩ ህብረተሰብ ቀልጣፋና ዘመናዊ አገልግሎት ከመስጠት አኳያ በተለያዩ ክፍለ ከተሞች ዘመናዊ ህንፃዎችን አስገንብቶ ስራ ማስጀመሩ ይታወቃል። የዚሁ አካል የሆነው የልደታ ክፍለ ከተማ ፖሊስ መምሪያ መስከረም 15 ቀን 2011 ዓ.ም ለሚያስገነባው ዘመናዊ ህንፃ የመሰረት ድንጋይ የማስቀመጥ ስነ ስርዓት የከተማ አስተዳደሩና የፖሊስ ኮሚሽን ከፍተኛ የስራ ኃላፊዎች በተገኙበት ተከናውኗል። በእለቱ የአዲስ አበባ ከተማ አስተዳደር የኮንስትራክሽን ቢሮ ኃላፊ አቶ ዮናስ አያሌው ባደረጉት ንግግር የፖሊስ ተቋማት ለአገልግሎት አሰጣጥ አመቺ እንዲሆኑ የከተማ አስተዳደሩ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸው የሚከተለውም ብለዋል። ክፍለ ከተሞች አደረጃጀታቸውም አሰራራቸውም ዘመናዊ እንዲሆን ለማድረግ የሚያስችሉ የዲዛይን ሀሳቦችን በማፍለቅና ባለሙያዎች በዛ ደረጃ ዲዛይኖቹ እንዲያዘጋጁ በማድረግ ፕላስ ግንባታዎቹም እንደ ከዚህ በፊቱ የሚዘገዩ ሳይሆኑ በተለይ ደግሞ የፖሊስም ክትትል በጣም ጥሩ ስለነበር ግንባታዎቹ በጥሩ መልኩ የሄዱበት ሁኔታ ነው ያለው። የዚህ የክፍለ ከተማ የፖሊስ መምሪያም ይህንኑ መንገድ ተከትለን በተለይ አዲስ ቢሮችንም ትራንስፎርም እያደረግን ነው። አሰራራችንም ለመቀየር ጥረት እያደረግን ነው። ከተቀመጠው የጊዜ ገደብ ከአንድ አመት ከአምስት ወር ስድስት ወር በፊት ቀደም ብለን ማስረከብ የምንችልበትን ሁኔታ ለማመቻቸት ሞክራለን። ኮሚሽን የወንጀልና ትራፊክ አደጋ ምርመራ ምክትል ኮሚሽነር ሀሰን ነጋሽ የፖሊስ ተቋሙ የከተማዋን ሰላምና ጸጥታ ለማስጠበቅ ከፍተኛ እንቅስቃሴ እያደረገ ይገኛል። በዛሬው እለት የተጣለው የመሰረት ድንጋይ የሚገነባው ህንፃ በተቀመጠለት ጊዜ ገደብ እንዲያልቅ የቅርብ ክትትል እንደሚያደርጉ ገልጸዋል። የልደታ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ወልደ ሰማያት ተሰማ ለተገኙ ኃላፊዎች ንግግር ባደረጉበት ወቅት ፖሊስ ህገ መንግስታዊ ተልእኮውን አክብሮ ለማስከበር እየሰራ ይገኛል። ተቋሙ ከተልእኮ አንዱና ዋነኛው የወንጀልና ትራፊክ አደጋን በመከላከልና በመቆጣጠር ለማህበረሰቡ እርካታ መፍጠር በመሆኑ የህንፃው መሰራት ቀልጣፋና ግልጽ አገልግሎት ለመስጠት ይረዳል ብለዋል። የህንፃውን ግንባታ በጨረታ አሸንፎ ለግንባታ ውል የተዋዋለው ዮሐንስ ኃይሉ ህንፃ ተቋራጭ መሆኑን የነገሩን የኮንስትራክሽን ቢሮ የፕሮጀክት አስተባባሪ አቶ ይተፋ በሬሳ ከዝግጅት ክፍላችን ጋር ባደረጉት ቆይታ ለህንፃው ግንባታ ከ97 ሚሊዮን ብር በላይ እንደተበጀተ ተናግረው ግንባታው በአንድ አመት ተኩል ጊዜ ውስጥ አጠናቀው ለማስረከብ እንደተዋዋሉ ገልጸውልናል። ለጥበቃ ስራ የተረከበውን የጦር መሳሪያ ይዞ የተሰወረው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን ፖሊስ ገለጸ። ተጨማሪ ዘገባ አለን። ተጠርጣሪው ግለሰብ በጥበቃ ሰራተኝነት ተቀጥሮ ሲያገለግል የነበረው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ አንድ ክልል ማንጎ ጨፌ ተብሎ በሚጠራው አካባቢ ዋሊያ ብረታ ብረት ኢንዱስትሪ አዲስ በሚያስገነባው ፋብሪካ ውስጥ ነው። የጉዳዩ መርማሪ ዋና ሳጅን ማርቆስ መና እንደገለጹት ተጠርጣሪው ጳጉሜ 4 ቀን 2010 ዓ.ም ከምሽቱ 1 ሰዓት ተኩል ገደማ ከሁለት የሥራ ባልደረቦቹ ጋር በሥራ ላይ እያለ አካባቢውን ተዘዋውሬ ልቃኝ በሚል ምክንያት ለጥበቃ ሥራ የሚጠቀሙበትን ክላሽንኮቭ ጠመንጃ ከአስር ጥይቶች ጋር ይዞ ጠፍቷል። ፖሊስ በግል ተበዳይ የቀረበለትን አቤቱታ ተቀብሎ ክትትል በማድረግ ላይ እያለ መስከረም 2 ቀን 2011 ዓ.ም ተጠርጣሪው ሰፈራ ተብሎ በሚጠራው አካባቢ ከሚገኝ የንግድ ስፍራ ሻንጣ በመግዛት ላይ እያለ ወንጀሉ የተፈጸመበት ፋብሪካ የጥበቃ ሰራተኞች አግኝተውት በቁጥጥር ስር አውለው ለፖሊስ እንዳስረከቡት መርማሪው አስረድተዋል። ፖሊስ ምርመራውን ሲጀምር ተጠርጣሪው የጦር መሳሪያውን ለሌላ ሰው ሰጥቼዋለሁ ቢልም የኋላ ኋላ በራሱ እጅ ላይ እንደሚገኝ አምኖ በዚያው ወረዳ ተከራይቶ በሚኖርበት ቤት ከደበቀበት የሳር ፍራሽ ውስጥ አውጥቶ መልሷል። ከኡራኤል ፊት ለፊት ያለው ቦታ ላይ ያለው አንድ ክፍል ቤት ውስጥ አስቀምጫለሁ፣ መሳሪያ መልሳለሁ ብሎ በራሱ ተነሳሽነት በራሱ ፍቃድ ቦታው ድረስ መርቶ አመጣ። የዋሊያ ብረታ ብረት ኢንዱስትሪ የጠቅላላ አገልግሎት ኃላፊ አቶ በላይ እሸቱ ከአዲስ ፖሊስ ጋር ባደረጉት ቆይታ የጥበቃ ሰራተኞቹ የጦር መሳሪያውን በእምነት እንደሚረካከቡና ወንጀሉ ከተፈጸመ በኋላ ግን ተፈራርመው እንዲረካከቡ የማስተካከያ እርምጃ መወሰዱን ገልጸው ፖሊስ ለጉዳዩ ትኩረት ሰጥቶ ምርመራውን ባያጠናክር የተሰረቀው የጦር መሳሪያ ሊሸሽ ይችል እንደነበር ተናግረዋል። የፖሊስ አባላቶቹ ሲሪየስሊ እንትን ብለው ጉዳዩን በመከታተላቸው ነው ይህ ነገር እንትን ሊል የቻለው። ጊዜ ባለመስጠታቸውን መሳሪያው ሊገኝ ይቻለ እንጂ
ወይ ይዞት ይሄድ ነበር ወይ ይሸጠውም ነበር ሌላ ተል ጉዳት ይደርስ ነበር በሌሎች ተቋማት ላይ ተመሳሳይ ወንጀል እንዳይፈጸም የሚመለከታቸው የሥራ ኃላፊዎች አስፈላጊውን ክትትልና ቁጥጥር ማድረግ እንዳለባቸው ዋና ሳጅን ማርቆስ መልእክታቸውን አስተላልፈዋል የፖፑላሪ አካባቢ ፖሊስ ጣቢያ በማህበረሰብ አቀፍ ፖሊስ አገልግሎት አስተባባሪነት ድጋፍ ለሚያስፈልጋቸው ተማሪዎች የትምህርት መርጃ መሳሪያ ድጋፍ አደረገ። ኮንስታብል አባበል ከበደ ዘግበዋለች። ኢንስፔክተር ጋሻው በዛ ተስፋይ ዝርዝሩን ያቀርባል። መስከረም 8 ቀን 2011 ዓ.ም ተመረጥ በቂርቆስ ክፍለ ከተማ ወረዳ 6 የመሰብሰቢያ አዳራሽ ውስጥ የጸጥታ አካላቱ ከተሰጣቸው ተልእኮ በተጨማሪ የአካባቢውን ነዋሪና የአስተዳደር አካላትን በማስተባበር 30 ደርዘን ደብተር ለ30 ተማሪዎች ከነሙሉ ቁሳቁስ ድጋፍ አድርገዋል። በዚህ ዕለት የቂርቆስ ክፍለ ከተማ ወረዳ 6 ዋና ስራ አስፈጻሚ የሆኑት አቶ ደስታይ መራ እንዲሁም የቂርቆስ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ የሆኑት ኮማንደር ኪዳኔ አያና ተገኝተውበታል። የወረዳው ዋና ስራ አስፈጻሚ የሆኑት አቶ ደስታይ መራ እንደገለጹት ሀገሪቱ እንድታድግና እንድትለወጥ ከተፈለገ ሀገር ተረካቢ ትውልዶችን ማቀፍና መደገፍ ተገቢ እንደሆነ ገልጸው ለወደፊት ከጸጥታው አካል ጋር በመሆን በቋሚነት ይህንን መልካም ተግባር አጠናክረው እንደሚቀጥሉ ተናግረዋል። በክፍለ ከተማው የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ የሆኑት ኮማንደር ኪዳኔ አያና በበኩላቸው የጸጥታው አካል ከተሰጠው ኃላፊነት በተጨማሪ ይህን መሰል ተግባር ሲያከናውኑ የመጀመሪያቸው እንዳልሆነ ገልጸው ህብረተሰቡ ከጸጥታው አካል ጋር በመሆን እንደተለመደው አብሮ ለመስራት ራሱን ማዘጋጀት አለበት ብለዋል። ለዚህ መልካም ተግባር ድጋፍ ካደረጉ ግለሰቦች መካከል አቶ ተስፋዬ መገርሳና ወጣት ግርማ ካሳ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት በመልካም ተግባር ላይ በመሳተፋቸው እንዳስደሰታቸው ገልጸው ወደፊት ከጸጥታው አካል ጋር በመሆን መሰል ተግባሮችን አብረን ለመስራት አነሳስቶናል ሲሉ ተናግረዋል። ያቃቂ ቃሊቲ ክፍለ ከተማ ነዋሪዎች የከተማችን ብሎም ያካባቢያችን ሰላምና ደህንነት እንዲረጋገጥ መላው ህብረተሰብ ከጸጥታ አካላት ጋር ትብብሩን ሊያጠናክር እንደሚገባ ገለጹ። ኮንስታብል ፈለጉ ሻሻግሬ ዘግበዋለች። ረዳት ኢንስፔክተር ገብረ ኢየሱስ ዓለም ሰገድ ዝርዝሩን ያቀርባል። ያቃቂ ቃሊቲ ክፍለ ከተማ ነዋሪ የሆኑት አቶ ከበደ በቀለ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት ሰላም ለየትኛውም ፍጡር አስፈላጊ ነው ካሉ በኋላ የመኖራችን ህልውና የሆነው ሰላም እንዲጠበቅ ለማድረግ ወላጆች ልጆቻቸውን በመምከር እንዲሁም ለሰላምና ለጸጥታ መደፍረስ እንቅፋት የሆኑ ግለሰቦችም ሆኑ ቡድኖችን ወደ ህግ እንዲቀርቡ በማድረግ የበኩላችንን ልንወጣ ይገባል ሲሉ ተናግረዋል። ወጣት ሃና ዩኔና ወጣት ከበደ አለሙ በበኩላቸው ወጣቶች ከራሳችን አልፎ ለተተኪቱ ለዲሚትርፍ መልካም አሻራ ለማስቀመጥ መስራት አለብን በማለት ከሰራችን ጎን ለጎን ለሰላም እንቅፋት የሚሆኑ አካላትን በመናይበት ሰዓት በመምከርና ከዚያም አልፎ ወደ ህግ ቀርበው እንዲጠየቁና እንዲማሩ ማድረግ አለብን ብለዋል። ያቃቂ ቃሊቲ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ጽፈት ቤት ኃላፊ የሆኑት ዋና ሳጅን በስራት መንግስቱ ሰላም ለሰው ልጅ ለመኖር ከመሰረታዊ ፍላጎቶች ውስጥ አንዱና ዋነኛው መሆኑን ጠቅሰው በክፍለ ከተማቸው ሰላምና ደህንነት እንዲጠበቅ ከነዋሪው ጋር እየሰሩ መሆኑን ተናግረዋል። የደመራ በዓል ያለምንም የጸጥታ ችግር በሰላም እንዲከበር የከተማችን ነዋሪዎች ላበረከቱት አስተዋጽኦ የአዲስ አበባ ፖሊስ ኮሚሽን ምስጋና አቅርቧል። የኢትዮጵያ የደመራ በዓል አከባበር በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰሱ ቅርሶች ዝርዝር ውስጥ ከመዘገባቸው አንዱና የተለያዩ የውጭ ሀገራት ቱሪስቶች ጭምር በተገኙበት በየዓመቱ በታላቅ ድምቀት የሚከበር በዓል ነው። የዘንድሮው የደመራ በዓልም ያለምንም የጸጥታ ችግር በሰላም እንዲከበር የአዲስ አበባ ፖሊስ ኮሚሽን ከሌሎች የጸጥታ አካላት ጋር በመቀናጀት ከቅድመ ዝግጅት ጀምሮ ያከናወነው ተግባር ውጤታማ እንደነበር ገልጿል። በተለይም የከተማችን ነዋሪዎች፣ የእምነቱ ተከታይ ወጣቶችና የሰንበት ትምህርት ቤት አባላት ከጸጥታ አካላት ጋር በመቀናጀትና በማስተባበር በዓሉ በሰላም እንዲከበር ላበረከቱት አስተዋጽኦ የአዲስ አበባ ፖሊስ ኮሚሽን ምስጋናውን አቅርቧል። በከተማችን የሚፈጸሙ ወንጀሎችን በመቀነስ አስተማማኝ ሰላም እንዲሰፍን መላው ህብረተሰብ ከፖሊስ ጋር በመቀናጀት ትብብሩን አጠናክሮ መቀጠል እንዳለበት ኮሚሽኑ መልእክቱን አስተላልፏል። ጠፍተው የተገኙና በህብረተሰቡ ትብብር ወደ ፖሊስ የመጡ ህፃናትን ቤተሰቦች እያፈላለገ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታወቀ። ህፃን ቅድስት ተመስገን መስከረም 7 ቀን 2011 ዓ.ም ተመረጠ በንፋስ ስልክ ላፍቶ ክፍለ ከተማ ክልል ጀሞ 3 ተብሎ በሚጠራው አካባቢ እንዲሁም ህፃን አምሳለ ድረስ በንፋስ ስልክ ላፍቶ ክፍለ ከተማ
ኃይሌ ጋርመንት ተብሎ በሚጠራው አካባቢ መስከረም 6 ቀን 2011 ዓ.ም ጠፍተው መገኘታቸውንና በህብረተሰቡ ትብብር ወደ ፖሊስ መምጣታቸውን የክፍለ ከተማው ፖሊስ መምሪያ የሴቶች ህፃናትና ወንጀል ምርመራ ክፍል ለዝግጅት ክፍላችን በጻፈው ደብዳቤ አስታውቋል። እስካሁን ባደረገው ጥረት የህፃናቱን ቤተሰቦች አፈላልጎ ማግኘት አለመቻሉን የገለጸው ምርመራ ክፍሉ የህፃናቱ ወላጆች አሊያም አሳዳጊዎች ንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ በአካል ቀርበው ልጆቻቸውን እንዲረከቡ ጥሪውን አቀርቧል። ክቡራትና ክቡራን ተመልካቾቻችን የዕለቱ ዜናዎቻችን የእስካሁኖቹ ነበሩ። በተከታይነት የምናልፈው ወደ አንድ ፕሮግራም ነው። የአዲስ አበባ ፖሊስ ኮሚሽን ለ20ኛ ዙር በጦር ላይ ማሰልጠኛ ያሰለጠናቸውን ምልምል የፖሊስ አባላት ሰሞኑን አስመርቋል። በምረቃ ስነስርዓቱ ላይ የተገኘው ባልደረባችን ኮንስታብል ኤርሚያስ ዘውዴ አንድ ፕሮግራም አዘጋጅቷል። ከፕሮግራሙ ጋር መልካም ቆይታ ይሁንላችሁ። ከተማችን በእድገት ጎዳና ላይ ትገኛለች። ይህም እድገቷ ቀጣይነት የሚኖረው ደግሞ የህዝቦቿ ሰላምና ጸጥታ በአስተማማኝ ሁኔታ ሲጠበቅና ዜጎቿ ያለምንም ስጋት ወጥተው በሰላም ሲገቡ ብቻ ነው። ውድ ተመልካቾቻችን፣ ከወንጀል የጸዳች አዲስ አበባን ለመፍጠር የአዲስ አበባ ፖሊስ ኮሚሽን በወንጀል መከላከልና ምርመራ ስራ እንዲሁም በማህበረሰብ አቀፍ ፖሊስ አገልግሎት በአስሩም ክፍለ ከተማ ከህብረተሰቡ ጋር በጋራ እየሰራ ይገኛል። ኮሚሽኑ ይህንን ተግባሩን በተጠናከረ ሁኔታ ለማከናወን ደግሞ የሰለጠነ የሰው ኃይል አስፈላጊ በመሆኑ ለ20ኛ ዙር ያሰለጠናቸውን ምልምል ፖሊሶች መስከረም 10 ቀን 2011 ዓ.ም አስመርቋል። እኛም በቦታው ተገኝተን አንድ መሰናዶ አዘጋጅተናል። ቆይታችሁ አይለን። አዲስ ፖሊስ አዲስ በዕለቱም የተለያዩ ትርኢቶች በተመራቂ ፖሊሶች የቀረበ ሲሆን በኢትዮጵያ ሰንደቅ ዓላማ ፊት ህብረተሰቡን በታማኝነት ለማገልገል ቃል ገብተዋል። የተለያዩ መልእክቶችም በስራ ኃላፊዎች ተላልፈዋል። የስልጠናውን ሪፖርት ያቀረቡት የፖሊስ አካዳሚው ምክትል ዳይሬክተር ኮማንደር ሰለሞን ፋንታውን ፖሊስ የተጣለበትን ህዝባዊ ኃላፊነት በአግባቡና በብቃት መወጣት የሚችለው በአእምሮም ሆነ በአካሉ ብቁ መሆን ከቻለ ብቻ ነው። እነዚህ ተመራቂ ፖሊሶችም በማሰልጠኛ ቆይታቸው ይህን እውቀት በሚገባ መቅሰማቸውን ገልጸዋል። በክፍል ትምህርት ህገ መንግስትና የፖሊስ ስነ ምግባር ለ87 ሰዓት፣ የወንጀልና የትራፊክ አደጋ መከላከል ለ96 ሰዓት፣ የወንጀል ህግ ስነ ስርዓትና የወንጀል ምርመራ ለ96 ሰዓት፣ ስለ ጥበቃ ፍተሻ በማህበረሰብ አቀፍ የፖሊስ አገልግሎትና የትራፊክ አደጋ መከላከል ተግባራዊ አፈጻጸም ዙሪያ ላይ በአጠቃላይ ለ81 ሰዓት ስልጠና እንዲያገኙ ተደርጓል። መስክ ስልጠና ለ432 ሰዓት፣ በአጠቃላይ ለ922 ሰዓት የክፍል የመስክ አጠቃላይ ግንባታ ትምህርቶችን ሰልጣኞች እንዲሰጣቸው ተደርጓል። ወንድ 2216፣ ሴት 698፣ በድምሩ 2914 ሰልጣኞች ለምረቃ ተዘጋጅተዋል። በምረቃው ዝግጅት ወቅትም የአዲስ አበባ ፖሊስ ኮሚሽን የከተማውን ሰላምና ጸጥታ በማረጋገጡ በኩል የተጣለበትን ህዝባዊ ኃላፊነት በመወጣት ላይ እንደሚገኝ በዕለቱ የተገኙ የስራ ኃላፊዎች ገልጸዋል። ከተማችን አዲስ አበባ በአፍሪካ ሰላማዊ ከተማ ከሚባሉ ከተማ አንዷ ነች። ይህንን ስሟን ይዛ እንድትቆይ ከእናንተ በፊት ተቋሙን የተቀላቀሉ የፖሊስ አባላት ከፍተኛ ሙያዊ ግዴታቸውን በትልቅ ኃላፊነት መንፈስ ከከተማዋ ህዝብ ጋር በመሆን ለከተማዋ ሰላምና ደህንነት መጠበቅ ኃላፊነታቸውን ሲወጡ ቆይተዋል። አሁንም በመወጣት ላይ ናቸው። የተቃውማችን ዋና ተልእኮ ሰላምን ማስፈን ነው። ሰላም ደግሞ የሁሉም ነገር መሰረት ነው። ሰላም ካለ ሰርቶ መለወጥ እና ማደግ ይቻላል። ስለሆነም መላው የኢትዮጵያ ህዝቦች ሁላችንም የሰላም ጉዳይ የጋራ ጉዳያችን መሆኑን በመረዳት ሰላም የመልካም ነገሮች ሁሉ ምንጭ በመሆኑ ልንጠብቀው፣ ልንንከባከበው እና ልናበለጽገው ይገባል። ፖሊስ የአንድ ሀገር የሰላም አምባሳደር ነው። ፖሊስነት ከራስ በፊት ህዝብን ማስቀደምን የሚጠይቅ ታላቅና ክቡር ሙያ ነው። የሙያው ባለቤት በአግባቡና በታማኝነት ኃላፊነቱን መወጣት ከቻለ እንደ ሀገር ያለው ፋይዳ
ከፍተኛ ነው። የፖሊስ ስራ ከሁሉ በላይ ራስን ለህዝብ ሰላምና ደህንነት አሳልፎ መስጠት የመስጠት ልዩና ክብር ሙያ ነው። ይህንን ሙያ ለመቀላቀል በመወሰናችሁ ክብር የሚገባችሁ ቢሆንም ከፊታችሁ ሙያው የሚጠይቀውን ግዴታ ለመወጣት በስነ አእምሮ ሆነ በአካልም ራሳችሁን ለማብቃት ሁሌም ዝግጁ እንድትሆኑ የሚጠይቅ መሆኑን ማስገንዘብ እፈልጋለሁ። ሰዎች ከወንጀልና ከመንገድ ትራፊክ ከመንገድ ላይ የትራፊክ አደጋ ስጋት ነፃ ሆነው በሰላም እንዲኖሩ ማስቻል፣ የተበደሉ ግለሰቦችን በሕግ አግባብ እንባቸውን ማበስ፣ ሰብአዊ መብቶችን ሳይሸራርፉ አክብሮ ማስከበር፣ የሕግ የበላይነት እውን እንዲሆን መስራት፣ በጥቅሉ ሕዝብን ያለ አድሎ ማገልገል ነው። የዚህ ክቡር ስራ ዋና ባለቤት ለመሆን ፖሊስ መሆን ያስፈልጋል። ለዚህ ነው ፖሊስ ልቡ ሩሩ፣ አእምሮ ብሩ፣ እጁ ንጹህ መሆን አለበት የሚባለው። እንደሚታወቀው ሀገራችንም ሆነች ከተማችን በሁሉም ዘርፍ በከፍተኛ የለውጥ ጎዳና ላይ እንደሚገኙ ይታወቃል። ይህን ተከትሎ የከተማችን ፖሊስ ኮሚሽንም ራሱን ሪፎርም በማድረግ የተሻለ አገልግሎት ለህብረተሰቡ ለማድረስ እየሰራ ይገኛል። በእድገት ላይና በመዘመን ላይ የምትገኘው አዲስ አበባ ከእድገቷ ጋር የሚመጥን ደረጃውን የጠበቀ የፖሊስ ተቋም ያስፈልጋታል። አዲስ አበባ ፖሊስ ኮሚሽን ተቋሙን ለማዘመን የአመራሩንና የአባላቱን የማስፈጸም አቅም ለማጎልበት እንዲሁም ኑሯቸውን ለማሻሻል ልዩ ልዩ ተግባራትን በማከናወን ላይ ይገኛል። ውድ ተመራቂዎች፣ በለውጥ ጎዳና ላይ የሚገኘውን የአዲስ አበባ ፖሊስ ኮሚሽንን በመቀላቀላችሁ የተሰማኝን ደስታ ስገልጽላችሁ ተቋሙን በጋራ እንደምንለውጠው በመተማመን ነው። ከየትኛውም ተግባር በላይ ለፖሊስ አስፈላጊና ለድርድር የማይቀርበው የዲሲፕሊን ጉዳይ ነው። ኮሚሽኑም በዚህ ላይ ከፍተኛ የሆነ ተግባር እያከናወነ ይገኛል። በማሰልጠኛ ቆይታቸውም የስልጠናው አንዱ አካል ነበር ስነ ምግባር። ሰልጣኙም ከዚህ ሄዶ ያልሆነ ጥቅም ፍለጋ ወደ ተለያየ ችግሮች ውስጥ እንዳይገባ በምን አይነት መልኩ መስራት እንዳለበት፣ ለህዝብ አገልጋይ እንደሆነ መንግስት ከሚከፍለው ውጪ የተለያየ ችግሮች ውስጥ እንዳይገቡና እንደነዚህ አይነቶች ነገር ደግሞ ብልሹ አሰራሮችን እንዲዋጉ ራሳቸው ብቻ እንዲገቡ ሳይሆን ሌሎችም ገብተው በሚያገኙበት ሰዓትም ደግሞ እነዛን ሰዎች ተዋግተው ወደ ህግ ማቅረብ እንዳለባቸው ይህንንም በተገቢ ሲሰጥ የነበረበት ሁኔታ ነው ያለው። ኮሚሽኑ መስፈርቱን የሚያሟሉ ወጣቶችን ከሁሉም የአገሪቱ አካባቢዎች መልምሎ ያሰለጠነ ሲሆን የብሔር ብሔረሰብ መኖሪያ የሆነችውን አዲስ አበባን በእኩልነት ማገልገል እንዲችሉ የተለያዩ ተግባራትን ያከናወነ ሲሆን በሰልጣኞች መካከል ያለው የመግባባትና ለአንድ ዓላማ የመቆም ተግባርም የዚሁ ማሳያ ነው። ኢትዮጵያ ውስጥ ካሉት ብሔር ብሔረሰቦች አጠቃላይ እዚህ እኛ ጋር ይገኛል። እዚህ ያለ ሰልጣኝ ደግሞ እንደ አጠቃላይ ሁሉም የራሱን ባህል የራሱን ማንኛውንም ነገር ማራመድ ያለበትን የራሳችን የሆነ የራሳችን መዝናኛ ፕሮግራሞች አሉ። ሁሉም የራሱን ባህል እዛ ላይ ያንጸባርቃል። ሁሉም ደግሞ በዚህ አስተሳሰብ ላይ አንዱን አንዱ አክብሮ መሄድ እንዳለበት፣ ከዚህም ሄዶ የሚያጋጥመው ህብረተሰብ ብዙ ብሔር ብሔረሰብ ብዙ ሃይማኖት ያለው እንደመሆኑ እዚሁም ሰልጣኙ ደግሞ እርስ በርሱ አብሮ እየተኛ አብሮ እየበላ አብሮ እየሰራ ሁሉንም ነገር ከዚሁ ተለማምዶት የወጣበት ሁኔታ ነው ያለው። በስልጠና ላይ እነዚህ ነገሮችንም በእነዚህም ነገሮች ላይ ሰልጣኙን ተገቢ የሆነ ትምህርት ሲሰጠበት የነበረበት ሁኔታ ነው ያለው። ውጤታማም ነው። እርስ በርስ ያላቸው ግንኙነት እጅግ የተሻለ ነው። አንዱን ባህል የአንዱን ሃይማኖት አክብሮ ሁሉም የሚሄድበት ሁኔታን ከዚሁ ጀምሮ በጥሩ ሁኔታ ደስ የሚል መልኩ ነው እያየነ ያለ ነው። ስለዚህ ሁሉም ብሔር ብሔረሰቦች በያለንበት ቦታ ወይ በአንድ ቲም ወይ በጋንታ ተብሎ ስንከፋፈል ተደራጅተን ከብሔር ብሔረሰቡ ተደራጅተው ነው። ስለዚህ ያ ብሔር ብሔረሰቡ ስቲል አሁን ራሱ ማለት ነው ስንለያ የመለቃቀስ ሁኔታ ነው ያለ። ብሔር ብሔረሰብ ማለት በጣም በቃ እዚህ መጥቼ ያወቅኩበት ቀን ነው ማለት ይቻላል። ለእኔ በጣም ደስታ ነው የተሰማኝ ማለት ነው። ዛሬ እዚህ በመምጣት የራሱ ፖሊስ በመሆኔ ራሱ በጣም ነው የኮራት ማለት ነው። ትንሿ ኢትዮጵያ በትንሿ ቦታ ላይ በተሰባስበን ያየንበትና ፍቅሩን በፍቅር ስልጠናችንን ያጠናቀቅንበት ሁኔታ ይገኛል ማለት ነው። እንደሚታወቀው የከተማችን ስልጣኔ ከጊዜ ወደ ጊዜ እየጨመረ በመሄዱ በዚሁ ልክ የሚፈጸሙ ወንጀሎችም እየረቀቁ በመምጣታቸው ሰልጣኞቹ ለህብረተሰቡ የሚመጥን አገልግሎት እንዲሰጡ ለማስቻል የተለያዩ ጥረቶችም ተደርገዋል። ክፍለ ከተሞችን ማስተዋወቅ ዝም ብለን በአንድ ቀን በመምህራን ብቻ ነበር የሚሰጠው። አሁን በዚህ ዙር ግን አስሩም ክፍለ ከተማ የተመደቡ አመራሮች መጥተው ስለ አስሩም ክፍለ ከተማ ስለሚፈጸሙ ወንጀሎች የሚፈጸሙ የወንጀል አይነቶችን በምን ሰዓት እንደሚፈጸሙ የፈጻሚዎች ማንነትን አያይዘው ያስረዱበት ሁኔታ አለ። ከአዲስ አበባ ውጭ መተን ስልጠናውን ብንሰጥም ነገር ግን
ስልጠና የሚሰጠው ስልጠና አዲስ አበባ ላይ ሄደው በምን አይነት መስራት እንዳለባቸው የሚያጋጥማቸውን ከተሞክሮ ከተለያዩ ዶክመንተሪ በታገዙ መልኩ ስልጠናውን ሲሰጥበት የነበረበት ሁኔታ ነው ያለው። እንዲሁም ሞጁል አቀራረጻችንም ለአዲስ አበባ በሚሆን መልኩ ተቀርጾ የመጣ ነው። ከዚህ ሄደው የሚቸገሩበት ሁኔታ የነገር የለም። ተመራቂዎቹ ወደ ማሰልጠኛ ከመግባታቸው በፊት በተለያየ አጋጣሚ ወደዚህ ሙያ ሊቀላቀሉ መቻላቸውን ተናግረው በዚህም ደስተኛ መሆናቸውን ገልጸዋል። መሆን አለብኝ ብዬ ወስኜ እዚህ እንዲገባ አሰብኩኝ። ከሆንኩኝ በኋላ ደግሞ እጅግ በጣም ደስ በሚል ሁኔታ ህዝቦችን ለማገልገል ቆርጬ ተነስቻለሁ። አጎቴ ፖሊስ ነው እና በጣም የሱ ሙያ በጣም ደስ ይለኛል እና ፖሊስ መሆን በጣም ደስ ይለኛል። ከምንም በላይ ደግሞ ልብሱን መልበስ በጣም ነበር ደስ የሚለኝ እና እዛ ከመምጣቴ በፊት ስለ ፖሊስነት በጣም ደስ ይለኛል። ስመኘው የነበረ ሙያ ስለሆነ በጣም ደስ ብሎኛል። ፖሊስነት ክቡር የሆነ ታላቅ ሙያ ነው። ሁሉም የህብረተሰብ ክፍል አገልግሎቱን ይፈልጋል። ቀልጣፋ፣ ፍትሐዊና በእውቀት ላይ ተመሰረተ ግልጋሎትን ለመስጠት ደግሞ በስልጠና ወቅት የተገኘውን እውቀት በአግባቡ መተግበር ከተቻለ ብቻ ነው። አጠቃላይ የወሰድናቸው ትምህርቶቹ በሚገባ አጠቃላይ ሁሉም ሰው በህግ ፊት እኩል መሆኑንና እንዲሁም ደግሞ በህግ ፊት እንዴት መዳኘት እንደሚቻል እንዴት መመርመር እንደሚቻልና እንዲሁም ደግሞ የሰዎችን ሰብአዊና ዲሞክራሲያዊ መብቶችን በምን አይነት መልኩ ማስቀጠልና ማስከበር እንዳለብን እንዲሁም ደግሞ ለሀገራችን በምን አይነት መልኩ ዘብ እንደምንቆም እንዲሁም ለህገ መንግስቱ ታማኝ እንዴት መሆን አለብን የሚሉትን በርካታ እውቀቶችን አግኝተንበታል ማለት ነው። ዜጎች በሰላም ወጥተው በሰላም እንዲገቡ የማድረግ አላማ ተሳክቷል ማለት ነው። በአስተሳሰብም ሆነ በእውቀት በሌላ ትምህርቶች አሪፍ በሆነ ነገር ረድቶኛል እና ከበፊት ከሲቪል ህይወቴ በጣም አሁን ላይ ተቀይረን ያለሁት። ተመራቂ ፖሊሶቹም ወደ አዲስ አበባ ሄደው በስራ ላይ ሲሰማሩ ኃላፊነታቸውን በአግባቡ ለመወጣትና ህብረተሰቡን በታማኝነት ለማገልገል ከወዲሁ መዘጋጀት ይጠበቅባቸዋል። ህግና ስርዓትን ለማስከበር ኃላፊነት በተሰጠው የፖሊስ ተቋም ውስጥ የምትቀላቀሉ በመሆናችሁ ምንም እንኳን ይህን ክቡር ኃላፊነትና ሙያ በብቃት እንድትወጡ በማሰልጠኛ ቆይታችሁ የተሰጣችሁ የንድፈ ሀሳብ ትምህርት ድርሻው ትልቅ መሆኑን አሁን ባሳያችሁን ልዩ ልዩ ትርኢቶች የሚያስገነዝብ ቢሆንም በተግባር ከከተማዋ ነዋሪ ህዝብ እና ከተቋማችሁ ለመማር አሁንም ዝግጁ መሆን አለባችሁ። ተመራቂዎች ፖሊስነት ከራስ ጥቅም ይልቅ የህዝብና የሀገር ጥቅምን ማስቀደም የሚጠይቅ ተግባር መሆኑን ተገንዝባችሁ በዚህ ጥራትና ስታንዳርዱን የጠበቀ ስልጠና ያገኛችሁትን እውቀትና ክህሎት የገነባችሁትን ዲሞክራሲያዊ አመለካከት ከጊዜ ወደ ጊዜ ከተግባር ጋር እያዋሃዳችሁ ሀገራችሁን የሚጠቅም ስራ እንድትሰሩበት አደራ እላለሁ። ከዚህ በኋላ እንግዲህ ባገኘሁት ትምህርት ማህበረሰቡን በጥሩ ሁኔታ ማገልገልና የሰውን ሰብአዊ መብት ሳይደፈር በአግባቡ በተማርነው ትምህርት መሰረት ተግባር ላይ ማዋል ይጠበቅብናል ማለት ነው። ፖሊስ የተሰጠንም ተልእኳችን እኛ አንድና አንድ የሰውን ደህንነት ለማስጠበቅ ዋነኛው ነገር የሰውን ደህንነት እንዴት እናስጠብቃለን? እዛ ከነበሩት ከአባሎቻችን ከሲኖር ከሆኖች ጋር ያለውን ግንኙነት አድርገን የህዝቡን ደህንነት ለመጠበቅ ነው። ያንን ደህንነት ደግሞ እዚህ በተማርነው ሁኔታ እንዴት አይነት እንደሆነ የሰው ሰብአዊ መብት አያያዝን በመጠቀም ፍትህ በሆነ መልኩ ለመስራት ቆርጠን ተነሳን። ህብረተሰቡን እኔ ማገልገል የሚፈልገው ህብረተሰቡ በሰላም የህብረተሰቡን ቅድሚያ ማስቀደም ከራስ በፊት ለህዝብ ማስቀደም ነው የሚለው። የሚፈጸሙ ወንጀሎችን አስቀድሞ ከመከላከል አኳያ ፖሊስ ብቻውን ቢሰራ ፈጽሞ ውጤታማ ሊሆን እንደማይችል ይታወቃል። ህብረተሰቡም የተለመደ አጋርነቱን በማሳየት የከተማችንን ሰላምና ጸጥታ አስተማማኝ በማድረጉ በኩል ከእነዚህ የፖሊስ አባላት ጋር በጋራ መስራት ይጠበቅበታል። ስና ህብረተሰብ ያው እጅና ጓንት ሆነው መስራት ነው ያለባቸው። ነገር ግን እንደ አዲስነታቸው ወደ አዲስ አበባ በሚገቡበት ሁኔታ ላይ የተለያየ የሚጠይቋቸውን ዳኝነት አንዳንድ ወንጀሎች በሚፈጸሙበት ሰዓትም ህብረተሰቡም ከነዚህ አባሎች ጋር ከጎን ሆኖ ያለውን የአካባቢያቸውን ሁኔታ ከነሱ ጋር ያለውን የወንጀል ሁኔታዎችም በሚጠይቁበት ሰዓት በቀናነት ያለውን ነገር የአካባቢውን ነባሪያ ሁኔታ እያስረዷቸው ቢቀጥሉ ከህብረተሰቡ ይህን ነገር የሚጠበቅና እኛ ቤት እነሱ የተቸገሩትን እኛ በፍትህ እነሱ ማገልገል አለብን። እኛ የምንቆመው ለሀገራችን ለህዝባችን ነው። በቃ ህብረተሰቡ መጀመሪያ ከኛ ጥሩ አመለካከት ማፍለቅ ያለብን እኛ ነን እንደ ፖሊስ። ከዛ በኋላ ህብረተሰቡ እኛ ጥሩ አመለካከት ከሰጠናቸው ህብረተሰቡ ደግሞ ለእኛ ጥሩ ሁኔታ ጥሩ ግንዛቤ ባለው መልኩ ይቀርቡናል ብዬ አስባለሁ። ምክንያቱም የአንድ ሰው ጥሩና መጥፎነቱ ራሱ በሚፈጥራቸው ችግሮች ነው እንጂ
ህብረተሰቡ መጀመሪያ ችግሩን አይፈጥርም። እኛ እንደ ፖሊስ እኛ መጀመሪያ ለህብረተሰቡ ጥሩ አመለካከት ከሰጠን በኋላ ህብረተሰቡ ደግሞ ለኛ ጥሩ አመለካከት ይሰጠኛል ማለት 100% ይሰጠኛል ብዬ አስባለሁ። ውድ ተመልካቾቻችን እየተጀመረው የሪፎርም ተግባር ስኬታማ እንዲሆን የህብረተሰቡም ሆነ ያባላቱ ገዛ ያስፈልጋልና ተጠናክሮ ሊቀጥል ይገባል እያልን የዛሬውን ዝግጅታችንን በዚሁ አበቃን። ክብራትና ክብራን ተመልካቾቻችን የአዲስ ፖሊስ የቴሌቪዥን ፕሮግራም በዚያ በቃል ስለተከታተላችሁን አብራችሁን ስለነበራችሁና አመሰግናለን። በቀጣዩ አዲስ ፖሊስ ፕሮግራም እስከምንገናኝ ጤና ይስጥልን።